ጤና ይስጥልኝ፣ እንደምን ዋላችሁ ተመልካቾቻችን። 7 ሰዓት ሆኗል። ከኤቢሲ ከሰዓቱ ዜናዎች ጋር አልጋነሽ ተካ ነኝ። አርዕስተ ዜና አስቀድማለሁ። የገና በዓል ግብይት የተረጋጋና ብዙም ጭማሪ ያልታየበት መሆኑን ሸማቾችና ነጋዴዎች ገለጹ። የኢህአዴግ ስራ አስፈጻሚ ኮሚቴ ውሳኔ ተግባራዊ ከሆነ ብሔራዊ መግባባትን ለመፍጠር እንደሚያስችል የተለያዩ የህብረተሰብ ክፍሎች ተናገሩ። የአፍሪካና የአሜሪካ ትብብር በ2018 ከመቼውም ጊዜ በላቀ ተጠናክሮ ማደግ ይገባዋል ሲሉ የሁለቱን አካላት ግንኙነት በቅርበት የሚከታተሉ ባለሙያዎች ገለጹ። እንዲሁም ቆሻሻን በየፈርጁ አለመለየት ያለውን ተጽዕኖ በተመለከተም ዜና ይዘናል። አብራችሁን ቆዩ። የገና በዓል በተለያዩ ባህላዊና ሃይማኖታዊ ይዘቶች ይከበራል። ከቅርብ ጊዜ ወዲህ ግን ባህላዊም ሆነ ሃይማኖታዊ ይዘት የሌላቸው መጤ ባህሎች እየታዩ መጥተዋል። አባዴ ወይናይ ተጨማሪ አለው። የገና በዓልን ምክንያት በማድረግ የተለያዩ የዓለም ሀገራት የቆየ ባህላቸውንና እሴታቸውን ያንጸባርቃሉ። ኢትዮጵያም በዓሉ በደረሰ ቁጥር ከባህላዊ አልባሳት በተጨማሪ እንደ የገና ጨዋታ ያሉ ባህሎቿ ለበዓሉ ድምቀት ይሰጡታል። ይሁን እንጂ አሁን መነሻቸው ከኢትዮጵያ ያልሆኑና ባህላዊም ይሁን ሃይማኖታዊ ይዘት የሌላቸው እንደ የገና ዛፍና የገና አባት ልብስ የመሳሰሉ በዓሉ በደረሰ ቁጥር ማየት እየተለመደ መጥቷል። ከስተመር እየመጣና እየተገበያየ ነው። ዋጋውም እንደምታየው ፌር የሆነ ዋጋ ከከፍተኛ ከ2000 እስከ 350 ድረስ ስላለ አሪፍ ገበያ ሁኔታ አለ። የክሪስማስ ዛፍ 750 ብር ገዝቻለሁ። ኮኮናት 200 ብር ገዝቻለሁ። የገና ዛፍ ምናምን ባህላችን አይደለም ተብሎ ይታመናልና አንቺ እንደዚህ ያው ጽድ ከምንቆርጥ የበለጠ ጉዳቱ ያመዝናል እና በዚህ ማርተፍሻል ለብዙ ጊዜ እንጠቀመዋለን። እነዚህ ታዲያ በባህሎቿ የምትታወቀውን ኢትዮጵያ ያለዋትን እሴቶች እስከ ማጥፋት ይደርሳሉ ይላሉ መጋቢ አላፍ ቀሲስ ፋሲል ታደሰ። ማንነትን እስከ ማጣት፣ የኢትዮጵያዊ ገጽታን እስከ ማጣት፣ ለልጆቻችን ይሄ የኔ ባህል ነው ብለን የምናወርሰውን እስከ ማጣት፣ የራስን መናቅ፣ የራስን ማቃለል፣ የራስን ባህል አክብሮ የማይዝ ትውልድ እስከ ማፍራት እንደርሳለን። ከክሪስማስ ዛፍ ጋር ግንኙነት የለውም። ይልቅም በሃይማኖታዊ ገጽታው ክርስቲያናዊ ትውፊታችንን፣ ክርስቲያናዊ እሴታችንን ወደ ማጣት ይወስድብናል። የቆዩ ባህሎች እንዳይጠፉም ወላጆችና የሚመለከታቸው አካላት ትኩረት ሊሰጡት ይገባል ተብሏል። ሁላችንም የአካባቢያችንና የወላጆቻችን ውጤቶች ነን። መጀመሪያ ስለ ማንነታችን እንውል፣ እንወቅ፣ እንኩራ። በብሔር ብሔረሰቦቻችን አለባበስ፣ ቋንቋ ልንኮራና ልናውቀው ይገባል። ከዚህ በኋላ ይህንን ነው ለልጆቻችን ማውረስ የሚገባል። የገና በዓል በክርስትና እምነት ተከታዮች ዘንድ የኢየሱስ ክርስቶስ መወለድን ምክንያት በማድረግ የሚከበር በዓል ነው። የገና በዓል የቁም እንስሳት ገበያ አቅርቦቱ የተሟላና ዋጋውን ብዙ ጭማሪ እንደሌለው ሸማቾችና ነጋዴዎች ገለጹ። የሸጎሌ የእንስሳት ገበያን የተመለከተው ጌታቸው ባልቻም ተከታዩን ዘገባ አዘጋጅቷል። ብዙ ጥሩ ጥሩ በሬዎች አሉ። ትንሽ ዋጋቸው ነው ግን ደህና ነው። 12ም 11ም የሚሏቸው ትንሽ አነስ ያሉ አሉ። 14ም 17 እስከ 20 ድረስ ይጠሯቸዋል እና ቆንጆ ናቸው ያሉት ማለት ነው። ገበያ እንደ እንትኑ አይደለም፣ እንደ አመት ባልነቱ የጠበቅነውን ያህል አይደለም። ደህና ነው። ውድለ ፈርተን ነበር ግን ተመጣጣኝ የሆነ ዋጋ ነው ይህን ገምተ እስካሁን ከምገዛበት እና ሁ ነበር የገዛ ነው 15000 እና 16000 የገዛ ነው እስካሁን ከምንገዛበት ደህና ነው። ስኬት ኬት አምጣችኋል? ዋጋው እስከ ስንት ይባላል? ከሐረር፣ ከጅማ፣ ከሰላሌ፣ ከጆሩ ከብዙ ሀገሮች መጣል። ከፍተኛ ትንሽ ቶች አሉ። 8-9 ከፍ ያለ 10000፣ 15000፣ 20000 እንደ ኪሱ እንደ መጠኑ አለሽ። ፍየል ነው የገዛሁት 2500 ነው የገዛሁት እና ደህና በግ ከ1500 እስከ 4000 ብር አለ እኔ ጋ ያለው። ከፍየል ደግሞ ከ1500 እስከ 5000 ሃይማኖታዊና መንፈሳዊ በዓላት ያላቸውን የአከባበር እሴቶች ለጎብኚዎች ይበልጥ ለማስተዋወቅ እየሰራ መሆኑን የባህልና ቱሪዝም ሚኒስቴር አስታወቀ።
በሚኒስቴሩ የባህል ኢንዱስትሪ ልማትና ትብብር ዳይሬክተር አቶ ደስታ ካሳ እንደተናገሩት በኢትዮጵያ የሚገኙ በርካታ ሃይማኖታዊና መንፈሳዊ በዓላት የአከባበር እሴቶች በጎብኚዎች እውቅና እያገኙና የቱሪስት መስህብ እየሆኑ መጥተዋል። የባህላዊ በዓላቶቻችን የሀገራችን ኢኮኖሚያዊ ጠቀሜታ ጭምር እንዲሁ ለማድረግ እየተሰራ ነው የሚገኝ። በበዓላቱ አከባበር ላይ ለመገኘትና የመዳረሻ ቦታዎችን ለመጎብኘት የሚመጣው የቱሪስት ቁጥርም ከጊዜ ወደ ጊዜ እየጨመረ መምጣቱን ዳይሬክተሩ ተናግሯል። ሪፖርተራችን ይድነቃቸው ሰማው እንደዘገበው የሚጠበቀውን ያህል የቱሪስት ቁጥር ለመጨመር የበለጠ ጥረት ይጠይቃል ብለዋል። እዚህ በዓላት የራሳቸው በሌላው ዓለም ሕዝብ ዘንድ አድናቆትን ሊያተርፉ የሚያስችላቸው ነገር ውስጣቸዋል። ይሄ ድንበር ተሻጋሪ ሆኖ ሌሎች ሊቀበሉት ሊያደንቁት እንደ የሰው ልጅ በዘመናት ህይወት ውስጥ ጥበቡን ያሳየበት እይታውን ያመለከተበት ሁኔታ በመሆኑ ከኢትዮጵያ ወይ ከዛ ህዝብ ቀጥሎ ከክልል ቀጥሎ ከሀገር አቀፍ ቅርስነት በተጨማሪ ወደ ዓለም አቀፍ ቅርስነት እንዲሸጋገሩ የሚሰራበት ሁኔታ አለ። ኢትዮጵያ በዩኔስኮ ያስመዘገበቻቸውን የሚዳሰሱና የማይዳሰሱ ቅርሶች በተመለከተ ብሩክ ተስፋዬ ተከታዩን ዘገባ አዘጋጅቷል። እንግዲህ ኢትዮጵያ በ2010 በጀት ዓመት በሩብ ዓመቱ አፈጻጸም ያለውን የቱሪስት ፍሰት በምንመለከትበት ወቅት እንግዲህ ወደ 336,459 ያክል ቱሪስቶች ሀገሪቱ እንዲጎበኙ ነው የታቀደው። በእስካሁኑ ሂደት እንግዲህ ወደ 256,154 ያክል ቱሪስቶች ሀገሪቱን ጎብኝተዋል ማለት ነው። እንግዲህ ከነዚህ ቱሪስቶች ይገኛል ተብሎ የታቀደውን ገቢ በምንመለከትበት ወቅት ወደ 1 ቢሊዮን ዶላር አካባቢ ለማግኘት በእቅድ ተይዞ ነበረው። ይህ እንግዲህ በእስካሁኑ ሂደት ወደ 0.96 ቢሊዮን ዶላር ነው የተገኘው። ይህ እንግዲህ ወደ 88 በመቶ እንደማለት ነው እንግዲህ አፈጻጸሙን በምንመለከትበት ወቅት ማለት ነው። እንግዲህ ወደ ሀገሪቱ የሚገቡ ቱሪስቶች የሚዳሰሱ ቅርሶች ኢትዮጵያ ያላትን የሚዳሰሱ ቅርሶች ማለትም እንደ ሰሜን ተራሮች፣ የጎንደር አብያተ ክርስቲያናት፣ የላሊበላ ውቅር አብያተ ክርስቲያናት፣ የጢያ ትክል ድንጋይ፣ ሌሎችም በዚህ የተጠቀሱ አሉ። እንዲሁም ደግሞ በቅርቡ በዩኔስኮ የተመዘገበውን የማጃንግ ጥብቅ ደንን የመሳሰሉትን ይጎበኛሉ ማለት ነው። ነገር ግን ከነዚህ የሚዳሰሱ ቅርሶች በተጓዳኝ አሁን ላይ እንግዲህ ቱሪስቶች ባህላዊና መንፈሳዊ እንዲሁም ደግሞ የተለያዩ እሴቶች ያሏቸውን ነገሮች ነው ለመጎብኘት እየመጡ ያሉት። ከነዚህ ውስጥ እንግዲህ ኢትዮጵያ በዩኔስኮ የማይዳሰሱ ቅርሶች ውስጥ ካስመዘገበቻቸው ውስጥ አንዱ የመስቀል ደመራ በዓል ይገኝበታል። ሌላኛው የኦሮሞ ገዳ ስርዓት እንዲሁም ደግሞ የሲዳማ ዘመን መለወጫ ወይም ደግሞ የፍቼ ጫምባላላ በዓል ነው። እነዚህ በዓላት እንግዲህ በዋናነት በምንመለከታቸው ወቅት እንግዲህ ያው ዩኔስኮ እንደሚታወቀው ከፖለቲካም ሆነ ከሃይማኖት የጸዳ ወይንም ደግሞ ሴኩላር የሚባል ነው። እነዚህ በዓላትም የተለያዩ ባህላዊ እሴቶቻቸውን መሰረት ባደረገ መልኩ ነው የተመዘገቡት ማለት ነው። የኦሮሞ ገዳ ስርዓትን በምንመለከትበት ወቅት በግጭት አፈታቱ ውስጥ ትልቅ ሚና ያለው ነው። የሲዳማ ዘመን መለወጫም እንዲሁ የመስቀል ደመራ በዓልም ህዝቦች የሚገናኙበት የሚጠያየቁበት፣ ፍቅርን፣ አንድነትን፣ ሰላምን የሚሰብኩ ነገሮች በመሆናቸው ነው። ስለዚህ ኢትዮጵያ የተለያዩ ከነዚህ ውጭ ያሏት ባህላዊ በዓላት አሉ። እነዚህን እንግዲህ መጠበቅ ይገባታል ማለት ነው ለቱሪስት ፍሰት ለማዋል። የገና ጨዋታ በሀገሪቱ ህዝቦች መካከል መልካም ቁርኝነትን የሚፈጥር በዓል እንደሆነ ተገለጸ። ሆኖም ጨዋታው ባህላዊ መሰረቱን እያጣና የሚጫወቱትም ቁጥራቸው ከጊዜ ወደ ጊዜ እየቀነሰ መጥቷል። ዳዊት ጣሰው በዚህ ጉዳይ አንድ ዘገባ አዘጋጅቷል። አቶ ያረጋል አሰፋ ለ35 ዓመታት ያክል ከባህላዊ ስፖርት ጋር ቁርኝት አላቸው። ከገና ጨዋታ ጋርም ቆየት ያለ ታሪክን አሳልፈዋል። ከክርስቶስ ልደት በፊት እንደተጀመረ የሚነገርለትን የገና ጨዋታ ታዲያ ያለ ልዩነት የተለያዩ ማህበረሰቦችን የሚያገናኝ ትስስርንም የሚያጠናክር ነው ይላሉ። ባህሉ በቃ በአንድ ሃይማኖት ብቻ የጎለበተ ብቻ ሳይሆን የሚጫወቱት ጨዋታ ሁሉንም በአንድ ፍቅር እንዲጫወቱት፣ እንዲወዱት፣ እንዲፋቀሩበት፣ ተዋደው ቤተሰባዊ እንዲሆኑበት አስተሳስሮ የመጣ ታላቅ ባህል። በተለይም በነገስታቱ ዘመን በበዓላት ክስተቶችን ምክንያት በማድረግና ምህር በሚሰበሰብበት ወቅት ይደረግ የነበረው ጨዋታ አሁን ባህልነቱ እየቀነሰ ቢመጣም ለእነ ወጣት በላይ ግን የገና ጨዋታ የጨዋታው ስርዓትም የያዘው ታሪክም ትልቅ ነው። እጅግ ብዙ ዘመናዊ ስፖርቶችን ተሳትፌያለሁ፣ አውቃቸዋለሁ። እዚሁ ስፖርት ኮሚሽን አካባቢ እንደማደጌ ብዙ አይነት ስፖርቶችን አውቃለሁ። ባህላዊ ስፖርቶች ግን እጅግ ይስቡኛል፣ ምክንያቱም ማንነቴን ስለማይባቸው በዛ ውስጥ
ገና ደግሞ በተለይ የበለጠ የገና ጨዋታ እኔ በጣም ውስጤ ደሜ ነው በጣም ውስጤ ነው የሚነካኝና ተቆርቋሪነት በጣም ይስማኛል ለባህል ለገና ጨዋታ በኢትዮጵያ ከቀደሙት አመታት ጀምሮ በተለይ በገና በዓል በሰፊው የሚዘወተሩ የገና ጨዋታ አሁን ላይ ባህላዊ መሰረቱን ያጣና ወደ ትውልድ የመተላለፉ ነገርም ጥያቄ ውስጥ ገብቷል ትኩረት ሊሻና እንደ ታሪካዊ ቅርሶች ሊጠበቅ ይገባል የሚልም መልእክት ተላልፏል ጉዳዩ የሚመለከታቸው አካል ይሄንን ባህል ስፖርት ሊሰሩበት ይገባል ህብረተሰቡም ጭምር ለጣብቀው ለተተኪ ትውልድም ሊያስተላልፈው ይችላል ብዬ አስባለሁ ድሮ ድሮ የገና ጨዋታ የተጫዋቾቹ ቁጥር ወሰን በሌለው ሁኔታ አንድ አካባቢ ከሌላው ይጫወቱ የነበረ ሲሆን አሁን 9 ተጫዋች አንድ በረኛ ኖሮት ሩር ወይም ጥንግ በመትባል ኳስና በገና ዱላ ማካኝነት ይጫወቱታል በቅርቡ የተጀመረው የአዲስ አበባ የጽዳት ዘመቻ ዘላቂነት ባለው መልኩ ሊጠናከር እንደሚገባ ነዋሪዎች ተናገሩ። በሁለተኛው ዙር የአዲስ አበባ ወርሃዊ የጽዳት ዘመቻም ጠቅላይ ሚኒስትር ኃይለ ማርያም ደሳለኝን ጨምሮ በከተማዋ የተለያዩ ቦታዎች ነዋሪዎች አካባቢያቸውን አጽድተዋል። ሜሮን በረዳ የቡልጋሪያ አካባቢ ነዋሪዎች መንደራቸውን ለማጽዳት ማልደው ተነስተዋል። የዚህ መንደር ነዋሪ የሆኑት ወይዘሮ ፎዚያ መሐመድም ከጎረቤቶቻቸው ጋር በመሆን አካባቢያቸውን ሲያጸዱ አግኝተናቸዋል። በህብረት አንድ ላይ ሆነን ግቢውን እናጸዳለን። ደረቅ ቆሻሻና የበሰበሰ ለብቻ ለይተን እናስቀምጣለን እንጥላለን። ጽዳት ለጤንነት ለራሳችን ጤንነት ለልጆች ጤንነት ለጤና ጥሩ ነው። እንዲህ ያለው አካባቢን በጋራ የማጽዳት ባህል ለከተማው ውብ ገጽታን ያላበሳት ይመስላል። ይህ በጋራ የማጽዳት ባህል ተጠናክሮ እንዲቀጥል ለማበረታታት ደግሞ የፌዴራል ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝን ጨምሮ የመንግስት ከፍተኛ የሥራ ኃላፊዎች በጋራ ጽዳት መርሃ ግብር ላይ ተሳትፈዋል። ይህ የጽዳት እንቅስቃሴም ተጠናክሮ ይቀጥላል ተብሏል። አሁን በየአካባቢው የተጀመረ ሥራ ቀስ በቀስ የሁሉም ህብረተሰብ የየዕለት ተግባር እንዲሆን ለማድረግ ያገር መሪዎችን ጨምሮ በወር አንድ ጊዜ እየተገናኘን እንደዚሁ ጽዳት እንሰራለን። በተጨማሪም አዲስ አበባን ጽዱ ለማድረግ በተጀመረው ዘመቻ የመገናኛ ታክሲ ተራ አስከባሪዎች፣ የታክሲ ባለ ንብረቶችና የካ ክፍለ ከተማ መንገድና ትራንስፖርት ቢሮ ሰራተኞች አካባቢያቸውን አጽድተዋል። ይህ አካባቢን የማጽዳት ልምድም ሊጎለብት ይገባል ብለዋል። ቆሻሾች በየቦታው ይጣሉ ናቸው። ቦራንዴ ብን ቢጻዳም በየቀኑ ራስ ቢጻዳ የተርሚናል አይጻዳም እንኳን ቦራንዴ ማለት ነው። እና ቀጣይነት ተይዞለት በአግባቡ በሳምንት መጻዳት አለበት። በከተማዋ ንጹህና ጽዱ አካባቢዎች የምንኖራቸው ያህል አሁንም ግን በመንገድ ላይ የሚጣሉ ቆሻሻዎች ይስተዋላሉ። አራቱ የኢሃዴግ እህት ድርጅቶች ያስተላለፏቸው ውሳኔዎች ሳይሸራረፉ ስራ ላይ መዋል እንዳለባቸው ያምቦ ከተማ የተለያዩ የህብረተሰብ ክፍሎች አሳሰቡ። የምዕራብ ሸዋ ዞን የመንግስት ኮሙኒኬሽን ጽፈት ቤት አስተያየቶቹን ልኮልናል እንደሚከተለው ይቀርባል። መግለጫውን አድምጨዋለሁ። እጅግ ደስ የሚል መግለጫ ነበረ። በተለይም ኢሃዲግ በተለያየ ጊዜ ለህዝቡም የተለያየ ቃል ይገባ ነበረ። ከዛ ውስጥ የተከናወኑና ተግባራዊ የሆኑም ነበሩ፣ አንዳንዶች ደግሞ ያልሆኑም ነበሩ። በተለይ ደግሞ ያሁኑ አመራር የሰጠው ሐሳብ ወደ ውሳኔ ያመራበትና እጅግ ደስ የሚል ነገር እየሰማንበት ነው። እነቱን ለመናገር ከሆነ ማለት ነው ይሄን ክራይ ሰብሳብነቱን ኮንትሮባንዱን ምኑን ያባባሰው የህዝብን ብሶት ያባባሰው የመሪ አልባ ግንኙነት የተባለው ወይም የኔትወርኪንግ ብዬ ነው የምወስደው ነው። አግባብነት የሌለው ግንኙነት የመፍጠር ዝንባሌ ህዝብንም አገርንም እየበደለ ስለሆነ በዚህ ላይ እርምጃ እንወስዳለን ማለታቸው በጣም አርኪ ሆኖ ነው ያገኘሁት። እኔ በሰፊው ተገምግሞ መታረም የሚገባው ነው። ለወደፊትም ለኢትዮጵያ ህዝብ የማይጠቅምም ለእያንዳንዳችንም ስለማይጠቅም ይሄ ቢወገድ ለኢትዮጵያ ህዝብ ሰላም ይወርዳል የሚል ግምት ነው። መሬት ላይ የሚወርደው ነገር ነው ወሳኝ። ከዚህ እንደተናገሩት መሬት ላይ ወርደው ነገር ብዙ ጊዜ እኛ ጋር ብዙ ነገር ይነገራል። በአፍ ደረጃ የሚነገሩ ብዙ ጥሩ ጥሩ ነገሮች አሉ። ችግር ሆኖ የተገኘው ያው መሬት ላይ ወርዶ የሚታየው ስራው ላይ ነው፣ አፈጻጸሙ ላይ ነውና
የአፍሪካና የአሜሪካ ትብብር በ2018 ከመቼም ጊዜ በበለጠ ማደግ እንደሚጠበቅበት የሁለቱን አካላት ግንኙነት በቅርበት የሚከታተሉ ባለሙያዎች ገለጹ። አፍሪካና አሜሪካ በሽብርተኝነት ጉዳይ ላይም ትብብራቸው ይጠናከራል ተብሏል። ሰለሞን ጸጋዬ። በፖሊሲ ሐሳብ አፍላቂዎች የተመሰረተውና መቀመጫውን አሜሪካ ዋሽንግተን ባደረገው የፖሊሲ ጥናት ተቋም ባለሙያዋ ኤምራውድስ ከሲጂቲኤን ጋር ባደረጉት ቆይታ በድጋፍ ትብብርና በጋራ ተጠቃሚነት ላይ የተመሰረተው የአፍሪካና አሜሪካ ግንኙነት በ2018 ከመቼውም ጊዜ በበለጠ እንደሚጠናከር ተናግረዋል። በ2018 የትራምፕ አስተዳደር ትኩረት የሚሆነው በንግድና ኢንቨስትመንት ላይ ነው። ስለዚህ በቀጣይ በሁለቱ ወገኖች በርካታ የንግድ ስምምነቶች ይደረጋሉ ተብሎ ይጠበቃል። ባለሙያዋ አፍሪካ ከአሜሪካ ጋር ምጣኔ ሀብታዊ ብቻ ሳይሆን በሽብርተኝነት ጉዳይ ላይም ትብብር ያደርጋሉ ብለዋል። ይህ ግብ ሊሳካ የሚችለው ግን በአፍሪካ ፍትሐዊ የሀብት ክፍፍል ሲኖር ነው ብለዋል። የጸረ ሽብር ጉዳይን በተመለከተ አፍሪካና አሜሪካ ሽብርን ለመዋጋት በቀጣይ ትብብራቸውን ያጠናክራሉ። ይህ ሊሆን የሚችለው ግን በአፍሪካ ፍትሐዊ የኢኮኖሚ ተጠቃሚነት ሲኖር ነው። ምክንያቱም በኢኮኖሚ ተጠቃሚ ያልሆኑ የህብረተሰብ ክፍሎች ናቸው ነፍጥ አንግበው በግጭት ውስጥ የሚሳተፉት። የአፍሪካና አሜሪካ የንግድና ኢንቨስትመንት ግንኙነት እየተሻሻለ መምጣቱም ተገልጿል። ብዙዎች ከመኖሪያ ቤትም ይሁን ከተለያዩ ተቋማት የሚወጡ ቆሻሻዎችን በየፈርጁ በመለየት ሲሰበስቡ አይስተዋልም። ሪፖርተራችን ዳዊት ጣሰው በአዲስ አበባ ከአስሩም ክፍለ ከተሞች ተቀላቅሎ ቆሻሻ በሚጣልበት ቆሼ ቅኝት አድርጓል። በተለምዶ ቆሼ ተብሎ በሚጠራው አካባቢ ይገኛሉ። በዚህ ለአይን በሚጠላ ለአፍንጫ መጥፎ ጠረን ባለው እንዲሁም ደግሞ ለጤና እጅግ ጎጂ በሆነ የቆሻሻ ክምር ውስጥ የነዚህ ወጣቶች መገኘት ምክንያቱ አንድም የአዲስ አበባ ከተማ ነዋሪዎች አንድም ደግሞ በውስጥ ያሉ ተቋማት ናቸው። እኔና ካሜራማኑ አሁን እዚህ ለቆየንበት እጅግ በጣም ከብዶ ነው። እነዚህ ወጣቶች ግን ከከተማዋ አስሩም ክፍለ ከተሞች የሚመጣላቸውን ቆሻሻ የሚበሰብስና ማይበሰብሰውን በመለየት ውሏቸውን በእንዲህ አይነት ፈታኝ ሁኔታ እዚሁ ያደርጋሉ ማለት ነው። እንግዲህ የከተማዋ ነዋሪዎች በመኖሪያ ቤታቸው ተቋማትም እንዲሁ ደቂቃ ላይ ፈጅባቸው ጥቂት የነበሩ ቆሻሻዎችን ባለመለየታቸው ምክንያት እንደምታዩት መልኩ ቆሻሻው ተከምሮ ወጣቶችን ለቀናት ያህል ያደክማቸዋል ማለት ነው። ታዲያ በዚህ ደግሞ እንደ ጠርሙስ ያሉ የተለያዩ ስብርባሪዎችም ስላሉ የሚታይ አካላዊ ጉዳትን ያደርስባቸዋል። ከኢንዱስትሪ የሚመጡ ተረፈ ምግቦች ከተለያዩ የቆሻሻ አይነቶች ጋር በመቀላቀልም እንደ ሰልፈር ያሉ አደገኛ ጋዞችን በመፍጠር በአይናቸውና በሰውነት ክፍሎቻቸው ላይ ጉዳትን ያደርሳሉ። ባገኘነው መረጃ መሰረት የሞቱም ጭምር አሉ። ታዲያ የዚህ ብክለት ጦስ በእነሱም ብቻ ሳይሆን በአካባቢው ነዋሪዎችም ጭምር የሚደርስ ነው። እንደ ፌስታልና እንደ ፕላስቲክ ያሉ ቆሻሻዎችም ለእንስሳትና ለእጽዋትም ጭምር ጎጂ ናቸው። በ2005 ዓ.ም አገሪቱ ያወጣችው ህግ አለ ይህንን ለመቀነስ። ህጉም ማንኛውም ተቋማት እንዲሁም ግለሰቦች ቆሻሻዎችን በየፈርጁ በመለየት ለሚመለከታቸው አካላት ማስቀመጥ እንዳለባቸው ያስገድዳል። ሆኖም የሚተገብሩት በጣም ጥቂት ናቸው። ችግሩም ከነመዘዙ ቀጥሏል። ነገር ግን ቀድሞ ትኩረት ያልተሰጠው ቆሻሻ በአግባቡ ከጅምሩ ቢለይ ኖሮ ውጤቱ መዘዝ ሳይሆን ትርፍ ይሆን ነበር። ተገቢ የሆነ የቆሻሻ አወጋገድ ስርዓት ሲኖር የአካባቢ ብክለትን በቀላሉ መቀነስ ይቻላል። እንዲሁም ደግሞ የተለዩ ቆሻሻዎች ለመልሶ ጥቅም ላይ ለመዋል ምቹ ስለሚሆኑ ቆሻሻን ተጨማሪ የሀብት ምንጭ ማድረግ ይቻላል። ለአብነትም በ2009 ዓ.ም ከተሰበሰበ 56 ሺህ ቶን ደረቅ ቆሻሻ የተገኘውን 36 ሚሊዮን ብር ምሳሌ ማድረግ ይቻላል። ከገንዘቡ በላይ ግን ቆሻሻን በየፈርጁ መለየት የአካባቢ ብክለትን ለመቀነስ ያስችላል። እንዲሁም ደግሞ የእነዚህን ወጣቶች በአደጋ የተከበበ ልፋት ያስቀራል። ለኢቢሲ ዘገባ ዳዊት ጣሰው ቆሼ። በአዲስ አበባ ከተለያዩ አካባቢዎች የሚሰበሰቡ ቆሻሻዎችን ጥቅም ላይ ለመዋል ዘመናዊ የልየታ ስራ የሚሰራባቸው ማዕከሎች እንደሚገነቡ የአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ አስታውቋል። የእነዚህም ማዕከሎች ግንባታ ለማስጀመርም በዛሬው ዕለት የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝና ከፍተኛ የመንግስት የስራ ኃላፊዎች የመሰረት ድንጋይ አስቀምጧል። የዚህ ማዕከል ግንባታም በሶስት ወራት ጊዜ ውስጥ እንደሚጠናቀቅ የአዲስ አበባ ከተማ አስተዳደር የጽዳት ኤጀንሲ ምክትል ኃላፊ አቶ ማስረሻው አስናቀ ተናግረዋል። ቦታዎች ያው ጊዜያዊ ደረቅ ቆሻሻ የሚከማችባቸው ናቸው። በቁጥር የሚገነቡ 85 ናቸው። በአዲስ አበባ ከተማ 500 ካሬ ሜትር ላይ
በተለይ ለደረቅ ቆሻሻ ማስቀመጫ የሚሆነው ከ316 ካሬ ሜትር በላይ ያለው ደረቅ ቆሻሻ የሚቀመጥበት በተመሳሳይ የሚለይበት ወደ ሀብት የሚቀየርበት በመነሻ ደረጃ ነው። ተመልካቾቻችን፣ የሰዓቱ ዜና አብቅቷል። ስለተከታተላችሁ እናመሰግናለን። መልካም ቀን።